للعلو الارتقاء. أين أصحاب قلوب الأتقياء في صعود للمعالي بالهمم؟ قد وصلنا للتميز انقياء. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. وبعد، ودنا يتكبرت أفريكا تي في تكتاتيج، السلام عليكم ورحمة الله وبركاته. عند تلمدو زوتر قدامي كمشتو سوس ساعت كروس كارا ساعت كامس ديكا وكت تسرج تودنا أنت يمي درسو يوطاتوش مدرك يتسنيو بروغرام إذن لاجو كربنا إن شاء الله. ትላንትና ነው ሪስክ ኡስታዝ ሰይድ ጋር ጀመርነው ኢንሻአላህ ባላህ ፍቃድ ዛሬ ለመቋጨት እንሞክራለን ኢንሻአላህ እናንተም እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንደምትቆዩ ተስፋ አድርጋለሁ ያላችሁን አስተያየት ቁጥራችን በስክሪኑ ላይ ይጣል እዛ ላይ ያያችሁ ሐሳባችሁን በታጋሩን ለመቀበልኛው ዝግጁ ነን አሊያም ደግሞ የውጣቶች መድረክ ቢለውን ፔጃችንን ላይክ በማድረግ እዛ ላይ በጽፉልን ሐሳባችሁ እኛ ያለውን ነገር ይዘን ለመቅረብ ኢንሻአላህ ዝግጁ ነን ባላህ ፍቃድ ከኛ ጋር እንደምትቆዩ ተስፋ አድርጋለሁ ትላንትና ወንድማችን አህመድ ደሞ ስልክ ስለተቋረጠብን ሰዓት ደርሶብን ስለሆነ ይቅርታ እንጠይቃለን ከወዲሁ ኢንሻአላህ ቀጥታ ወደ ፕሮግራም ይገባለሁ ኸይር ኡስታዝ ሰይድ ኢንሻአላህ ትላንትና የተለያዩ ነጥቦችን አንደ ሐዲስ ዙሪያ ላይ የተንሽራሽር ነበር ከነዛ ውስጥም ጭንቀትን ማስወገድ እንዲሁም ደሞ በሰዎች ገንዘብ የተያዙትን ሰዎች ከችግራቸው ማላቀቅ እንዲሁም ደሞ ሌላው ደሞ ሙስሊም ወንድምን ከማነወር መቆጠብ የሚሉትን ያው ተመልካቾቻችን የሚያስተውሱ ከሆነ እነዚህ ሶስት ነጥቦች የተያያየን ነበር ሰዓት አልቆብን ኢንሻአላህ ያቆም ነው ያው ከዚህ ጋር ተያይዞ ትላንት ወንድማችን የተለያዩ ሐሳቦችን አንስቷል እኛ ሙስሊም እነዚህ ማህበራዊ ችግሮቻችንን ለመፍታት እኛው ራሳችን መጀመሪያ ጥያቄውን ራሳችን መጠየቅ እንዳለብን እኛ ምን ላይ ነን ያለነው ምን እየሰራን ያለነው ብዙ ጊዜ እኛ የተለያየ ሰዎች ከቁሳዊ ነገር ጋር የተያዘ ኢስላምን መጀመሪያ ስንጀምረው ወይ ደግሞ በተለያየ ህቶቻችን ወደ ጋብቻ ስንገባ ወይ በእስላማዊ መንገድ ሆነን እንገባለን ስለላይ ደግሞ ገንዘብ ለማግኘት የሚለው እስልምናውን ተተን ደግሞ ወደ ጉነት ተተን ቀጥታ ወደ ፍርድ ቤት ሄደን ምንካስበት ደረጃ ላይ ነው ያለነው እነዚህን ችግሮቻችንና መሰለ ለመቅረፍ ምን ማድረግ አለብን የሚለውን ሐሳብ ኢንሻአላህ አንተም ተጨምርበትና ወደሚቀጥለው ነጥባችን ለመሄድ ሞክራለን ኢንሻአላህ ኸይራ بسم الله الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي اللهم أرنا حق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه إن شاء الله بالله سبحانه وتعالى فقعد الله سبحانه وتعالى يهنم بروغرام عندنا كهيت سلا دين الإسلام عندنا وراء سلا فقعد لن لا الله سبحانه وتعالى مسكانا لنستطوي قبانا كنايتهم سلا دين مورات سلا دين ممكاكر ዛሬ ሰዎች ገንዘብ የሚያመጣ ከሆነ ያወሩበታል ወይም ይመካከሩበታል ቀድም እንዳነሳው የዱንያዊ ቆስ ማንጣት ካልቻለ موضوع ሌላ ነው ፕሮግራማቸውን ይቀይሩታል በዚህ ሰዓት ላይ ወይም በዚህ ዘመን ላይ ነብያችን አለይሂ ሰላቱ ወሰለም የተናገሩት ታይም አኺረ ዘመን ላይ እየደረስን ይመስላል አንዳንድ ምልክቶችን ስለመለከታቸው ሐቂቀተን በዚህ ሰዓት ላይ ሆኖ ስለ ዲናችን እንድናወራ አላህ ለፈቀደልን الحمد لله رب العالمين موضوعنا الامس ينسناچو تنانت ينسناچو حديث بصحيح مسلم مست يتتقسو حديث نو بخاري ابو هريره رضي الله عنه يورد حديث نو نبياچن عليه الصلاه والسلام يتقسواچو عند حديث نو ماهبراي گدايوچن يتملكته ياند گلسب گداينا اندوم زاري منقتلبت ያን ድግለሰብ ጉዳይ ራሱ ሸክሲየን አንድ ሰው ራሱ ምን ይመስላል ፐርሰናል የሚለውን ጉዳይ የሚመለከተውን የሚዳስስ ነው ትናንትና ሶስት ባህሪ ያለው ሰው ተመልክተን ማን ነፈሰ ቁርበተን ወመን የሰረ አላ ሙዕሲሪን ወመን ሰተረ ሙስሊማን ሶስት ነገሮችን አንስተን አንድ ለጭንቅ መፍትሄ የሚፈልግ ሰው ጭንቅን ክራይስን መደበላለቅን መምታታትን መፍትሄ የሚያፈላልግ ሰው يسون قدائي تنان كمولا قدائي وكذلك ومن يسر على مؤسرين لتشقر سوش قرون يمياقال
مفتيه يمفلالك ومن ستر مسلما مسلم دغمو عينو نورن يمسرد يمششق يميدبق يميتبابر كان اجرو تملكتنا الحقيقه اخيرا والله في عون العبد ما كان العبد في عون اخيه ملو مدندم النبيياتنا عليه الصلاه والسلام اسكمتو بدر خلاص وندم انت ردا الله يردحل زاري جن غنزب يمياطا كونه ردحالو ما تاماطا كونه ردات البرنامج يتغير معناته وكذلك غنزب يمياطا كونه ابره تسرى الله ما يمطا تهونه تتواله وكذلك غنزب متاماطا كونه تجبال ما تاماطا كونه ليلى يجبال وكذلك موضوع بطام بزو علاقاتين مندناو حقيقه ان نسرى معناته ادلم نبياتنا عليه الصلاه والسلام لا اخشى عليكم الفقر اني بما انت لا يدهنت الفرام بلوال نبياتنا عليه الصلاه والسلام زاري يالو حقيقه حقيقه يغنزب دهنت نيالو اني شخصيا بتشاي اني ما يسايون ويس يمندنو يليلا يدين دهنت نيال يتنيو دهنت نيالو سنملكت يالب دهنت يغنزب ايدل يالي ايكونومي ترقم سنملكتو اجيج بطام يتغاننا ياندو سو بتشاي انون اكبابي سو لياستدادر يميشل يغنزب بركاتيوچال ይሄ አይደለም ሐሳቡ ውስጥ ነብያችን ሰለላሁ ዐለይሂ ወሰለም ምንድነው ወዴት ላይ እኛ የምንሰራቸው ሙአመላቶች ቀልባችን ኺና የሚባለው ነገር በገንዘብ ላይ አጠቃላይ እናደርገዋለን ማለት ነው خيرን እነዚህ ነገሮች ተመልክተናል በትናንትናው ነው አላህ ይፈቀደልን ያክል አይተናል አላህ እንግዲህ ያግራልን ሐቁን አላህ ያሳየን ነው ምንለው በእነዚህ ላይ ሐቂቀተን ወደ ዛሬው መሄድ አለብን እነዚህኑ መዳሰስ ስለሚዳሰስ ሐዲሱ እነዚህ ነገሮች የግድ በሚመጣው ሐዲስ ወይም ከዙ ጋር በተያያዘው ነጥብ ጋር ነው የሚዳሰሰው ቀጥሎ ከዚህ ምንድነው ሐዲሱ ነብያችን አለይሂ ሰላቱ ወሰለም የጨመሩበት من سلك طريقا يلتمس فيه علما سهل الله له طريقا الى الجنه ነብያችን አለይሂ ሰላቱ ወሰለም ከዚህ ንግግሮች ከዚህ ከማህበራዊ ንግግሮች ከተናገሩ በኋላ ይሄን ሐዲስ ዙ ጋር ነው ሱሐባው ابو هريره يزغبو عندي سو من سلك طريقا يهونن غوزو يتغوازه معناته يهيده كسفرو كبيتو سلك معناته بتام رج منغرين يقوارط اما يكون عجر عجر منغر ليهون يشل الراس يلتميس فيه علما شرطهم اوقات وسطو فلغو اوقات فلغو يتغوازه سويه سهل الله به له طريقا الى الجنه በዚህ በተጓዘበት በዚህ በዒልሙ ምክንያት ይሄንን ለአላህ ብሎ በመጓዙ ምክንያት ጀነትን አላህ ያገራለታል አሉ ነብያችን አለይሂ ሰላቱ ወሰለም ብዙ ጊዜ ሐዲሶችን سنመለከት ወይም አንድ ሐዲስ አለ ነብያችን አለይሂ ሰላቱ ወሰለም ሁፈት ልጀነቱ يعني بالمكاري يعني او ጀነት ሰዎች በሚጠሉት ነገር ተከባለች አሉ ማለት አንድ ሰው ጀነት ለማግኘት ሱብሂ ተነስቶ ብርዱን ፈልቀቆ ተነስቶ መስገድ አለበት አንድ ሰው ጀነት ለመፈለግ የሚጣፍጠው ነሪባ ወለድ ገንዘብ መብላም መተው አለበት አንድ ሰው የተለያየ ነገሮች ጀነቶችን ለማግኘት የተቸገሩናት ያስቸግራል በጣም ጀነትን ማግኘት ኢላ ለጣሊብ العلم طالب العلم ግን مخصوص ነው ምን ተባለ سهل الله له طريقا الى الجنه የጀነት መንገድ ለሱ ይገራለት ነው አላህ ያገራለት አላሉ ለዚህ ግለሰብ ብቻ ነው የጀነት መንገዶች ይገራል የሚል ተገኘ የሚገርመው ነገር ሐቂቀተን ያለፉትንም ማህበራዊ ጉዳያችንም ይሁን ያ መሐመድ ወደፊትም ያሉትን የሚመጡትንም ጉዳያችን ይሁን የዒልም ጉዳይ አሳሳቢ ነው በሌላ ኢማሙ አህመድ በዘገቡት رحمه الله ይሄንን ጀነት ያገራለትን ሰው ነብያችን አለይሂ ሰላቱ ወሰለም ተጨማሪ አጅር ተናግረውለታል من سلك طريقا يلتمس فيه علما سهل الله له طريقا الى الجنه وان الملائكه لا تضع اجنحتها ملائكه عندنا دمو كنفان تزرقالچ قال نبينا عليه الصلاه والسلام لطالب العلم لتماري عندنا علم لم يفلق سو كنفان تزرقالتالچ قال اريد بما او اريد بطلب العلم بميسراو نجر تدستا بمودد كنفون زرقتو ملائكاوچ ያስቀምጡታላሉ ነብያችን አለይሂ ሰላቱ ወሰለም ሚገርመው ነገር طالب العلم ምን ተሰራለህ ሲሉታኒ ሰው ቁርአን ነው መቀራው አይተው ይሄን አንተስ የት ይሄርከ ነው እንግዲህ እንበለው ትምርት ቤት ምንድነው ምትማርከ ሚስትሪ ባሪ ጠንክሪበት እንዳትመለስ خيرን ለምን ዲን ዱንያስ ይሄኛው ሐቂቀተን لانهم يعلمون በደም ቢያቃሉ ይሄኛው በቃ ዱንያ የሆነ ነገር ለመገንባት ነው ይሄኛው አኺራ ነው ግን
ይሄኛው መጥራት አይደለም ከስብ الحلال ነው መከሰብ ይችላል ሰውዩ ግን ፈርቁ ኢቲክ አዱ ሐቂቂየን ይሄኛው ናነስ ይሄኛው ተለቅ የማድረግ ስራቸው ስለሆነ ነብያችን አለይሂ ሰላቱ ወሰለም ግን ምን አሉ ለእነ الملائكه لتضوع اجنحتها كنفان تاسقمت تزرغالت አለች አሉ ነብያችን አለይሂ ሰላቱ ወሰለም لطلب العلم ይውቀት ለሚፈልገው ሰውየ طلب العلم ሲባል ዕውቀት وهو القران والسنه النبياتنا عليه الصلاة والسلام حديثنا يا الله سبحانه وتعالى كتاب ممار وكذلك وسائلوك ودزهم يدرسوا قطم نحو والصرف والبلاغة لهون يشلان ودزهم يدرسوا تمهرتوك ممار مي قرموا يهي بجاري لهم كذي تجمعري ليلة لهم يهي سو إن الله وملائكته اللهم ملائكوكم بزي سو يلي ليستغفرون له دعي رقول لتان بسما يالوت أكالاتوك دعاء رجل الله تعالى النبي صلى الله عليه الصلاه والسلام من يال اللهم اغفر له وارحمه يال الناس ياكم اسو الله سبحانه وتعالى ملائكوت الذي كل دعاء اللي يادرغوا له تاياكم بل عندهم وحتى الحوت في الماء عندهم ما وحوست يالو اساوچ انكون سايقرو دعاء يادرغوا له تعالى اللهم اغفر له يلوتان لمن لطالب العلم طالب العلم مالت بتام تلك حبتنا امام احمد بليلا زغباچو وسط من يريد ان ينظر الى عتقاء الله من النار كسات نصا يتبالو سوتين مات يميفلك سو قالوا فلينظر الى المتعلم ولان تماري سو هنو علم لم يمارسو سنين ملكتال طالب العلم مالت لانهم لمن عنده اجر عنده كبار هنا لانهم طالب العلم بتام بزو مشقاوات قالوبت ከኋላ ያላኑት የተበረቃቀሰ ማህበራዊ ኑሮ የተበረቃቀሰውን ቤት የተከፋፈሉ ሰዎችን የተራራቁ ዘመዶችን አጠቃላይ ሁሉ ሊቀራረሙ የሚችሉት በዚህ ዓሊም ሰውዬ በዚህ ዕውቀት በሚፈልገው ሰውዬ ነው። ስለዚህ ይሄ ዓሊም ሰውዬ ቤት ትቶ ዘመድ ትቶ አገር ጥሎ ሜዳ ጫካ ቆርጦ በጣም ብዙ ነገር ተንገላቶ ነው ይሄንን የሚያገኘው። ዘመድ የለውም አገር የለውም ዕውቀት ሲፈልግ ሌላው ሰው ሁሉ ቤተሰቡ ጋር ሲጫወት እሱ ቤተሰቡ ጋር መጫወት አያምረውም። ሁሉ ብዙ ነገሮችን ጥሎ ስለሄደ አላህ ሱብሃነሁ ወተዓላ ለዚህ ይከፍለዋል ይሄ ጧሊበል ዒልም ማለት ነው። ሐቂቀተን በዘመኑ አዳባችን ጧሊበል ዒልም ጋር ምን ይመስላል? እኛ ለዚህ ለዒልም የቱን ያክል ቦታ ሰጥተናል? ሐቂቀተን እኔ ቁርአን ለመማር ወደ ጎረቤት ላለው መስጂድ እንኳን ሄጄ ይሆን? እኔ ቁርአን ለመማር ጎረቤት ላለው ቁርአን ለሚያቀው ሰው ጠይቄ ይሆን? አስቤስ ሳውቅ ይሆን? ጧሊቦች ዒልሞችንስ እንዴት አድርገ ነው ያስኳቸው? አንድ ሰው በቀላሉ ዓሊም የሆነን ሰው ዛሬ ሰዎች በቀላሉ ሲያዩት በጣም ይገርማል። ሱብሃንአላህ በቀላሉ አድርገው የሆነ ጥፋት እንኳን ቢያጠፋ ሲያዋርዱት ይታያል፣ ሲያንዛቀቁት ይታያል። ምን አድርገው እንኳን እንደመጣ ያውቁ 10 አመት 15 አመት 20 አመት ለፍቶበታል። ከዛ ይልቅ በተቃራኒው ደግሞ የዱንያን ትምህርት ለተማረ ሰው ትልቅ ቦታና ክብር ሲሰጠው ይስተዋላል። ይሄ ችግር ግን ከምንድነው? የኢልመል ይሄኛው ኢልመል ሸርዓይን ወይ ደግሞ የእስልምናን ትምህርት የሚማሩ ሰዎችን ብዙ ጊዜ አሳነሱ የማየት ነገርና አካዳሚካል ትምህርት የሚማሩትን ደግሞ ትልቅ ቦታ መስጠት ከምን የመጣ ነው? ህብረተሰባችን ላይ እንዲያል ነገር እየተባረከ ይችላል። እንዴትስ መቅረፍ እንችላለን እነዚህ ነገሮች? نعم حبيبي محمد حقيقه በጣም ደስ የሚል ጥያቄ ነው። ለምን መሰለ ይሄ ለምን እንደዚህ ሆን? ትናንትና ወይም ባሳለፍናቸው በተወሰኑ አመታቶች በፊት ጧሊበል ዒልም ነበር እጅግ የሚከበረው ትልቅ ሰው ነበር። እክ ከሱሐቦች የመጣው ደረጃው እንደያዘ ነበር። ዑለሞች ይከበራሉ፣ ይወደዳሉ፣ ንግግራቸው ይስማል፣ ዳዕዋቸው ቦታ ይይዛል፣ ቦታ የሚሰጣቸው ነበር። ለምን እንደዚህ ሆነ? አሁን ያለው ጄኔሬሽን አሚሩ ሌላ ሆነ፣ የሚከተለው ሌላ አካል ሆነ። አጠቃላይ ኳሊኮሮሙም ሆነ የሚሰጥ ይሄ ትምህርት አመራሩም ይሁን ሌላ ሆነ። ተግባባን? ስለዚህ የሚበልጠው ይሄኛው ነው ተብሎ በሚዲያውም በምንም ስለሚነገርለት ሙሉ ለሙሉ ኬሚስትሪ ብቻ ማንበብ ብቻ ይመስለዋል ዓለሙ። ብቻ ሙሉ ለሙሉ ባዮሎጂ ብቻ ይመስለዋል ዒልም ያለው፣ ሌላ ዒልም ያለ አይመስለውም። ለምን? አፕሊኬሽኖቹ በሙሉ ስለሚያወሩት ስለ አንድ ነገር ብቻ ነው። ኦኬ፣ ሚዲያው ራሱ የሚያወራው አለ ተጽዕኖ የሚያደርገው እነዚህ ላይ እውቀትን እንዲያገኙ። نعم እነዚህ አካላቶች ዳይሬክሽናችን ማስለቀቅ ነው የሚፈልጉት። ምክንያቱም እኛ ይሄንን ከተማር አጠቃላይ መሬት በሙሉ ሰላም ተሆናለች። አጠቃላይ መሬት በሙሉ ስለምትለማ፣ አጠቃላይ በሙሉ መሬት ስለምትታድክ እነዚህ ሸይጣን የሆኑ አካላቶች ደግሞ አይወዱትም። ለምን? ሸይጣን የሚፈልገው የራሱ ሐባራ የራሱ ስልጣኔ የራሱ መንገድ የራሱ አካሄድ አለው።
ይሄኛውን አንተ ጥሩ መንገድ ካለማህበት አይመቸውም ለሱ አይጣፈጥም ስለዚህ ምን ማረግ አለበት የራሳቸውን ቀረጻ የራሳቸውን አካሄድ የራሳቸውን አፕሊኬሽን ይለቁልሃል በቀላሉ ባንድ ሞባይል ያድናግሩታል ኸልቁን እኛ ግን ለምንድነው ያው እነሱ እንደ አይነተኛን በዚህ መንገድ ለመቅረጽ ሲፈልጉ እኛ የነሱ የሚቀርጹልን መንገድ ለምንድነው ምንከተለው የእስላማዊ አማራጮች ይሄን የሚተካ ነገር ስላሌለ ነው ወይስ ከምንድነው ሐቂቀተን ስለለለም አይደለም ብቻ አታላዮች ስለሚያታልሉን እኛ መውነት መስሎን ብቻ ስለተከተልን ነው አማራጮች እጅግ መልተዋል ዛሬ መሳጅዶች ውስጥ ጣሊበ العلم የዶሮን ደረሳ አታገኝም አገራችን ያለው ሽረጥ ተወሮሮ ዛሬ የትነይታለው ሌላ አቅጣጫ ነው ሐቂቀተን ለምንድን ነው አማራጮች ጠፍተው አይደለም አማራጮች አለው خليው አንተ ይሄ በጣም ይገርማል hatta አሁን ባለንበት ሀገር እዚህ ስንመጣ ተማሪዎች እዚህ መጥተው እጅግ ሸሪዓ አልኢስላሚያ እዚህ ሀገር በጣም እጅግ ሰፊ ነው ትልቅ ቦታ የትኛውን ቦታ ሄደ መማር ትችላለህ ግን አንፈልገው ማሩፍ ቁርአን ከሆነ ቀራዋለሁ ሀገሬ ወሐዲስ ማሩፍ ቀራዋ በቃ ሲምፕል አመል ባዮሎጂ አመል ኬሚስትሪ አመል ፊዚክስ ከሆነሳ አአ ቦታ ሰጣለሁ ሂጅ መማር አለብኝ እዚህ ዩኒቨርሲቲ እንደዚህ ያለ ማገኘት አለብኝ ይላል ኢዛ ካና ለጃሚያት ቁርአን ከሪም ሞልቷል ሐዲስ ተፈኖች ሞልቷል ለተለያዩ መርተዋል እዚህ ዲናችን ሊخدمو የሚችሉ ይሄኛው አማራጭ ሁሉ ተቀምጧል ለምሳሌ አንዳንድ ሀገሮችን ማንሳት እንችላለን ለዚህ የተረዘቁ ይሄድል ያላችሁ አልሙሂም ምን ለማለት ፈልጌ ነው ጧሊበ ዒልሞች ሊኖሩ ይገባሉ የውቀት ተማሪዎች ሊኖሩ ይገባሉ የአላህን ኪታብ የነብያችን አለይሂ ሰላቱ ወሰለም ሐዲስ ያኢማዎችን የፉቃሃዎችን የተለያዩ አስተምህሮቶች ሊያነሱ የሚችሉ ዑለሞች ወጣቶች ተማሪዎች ሊኖሩ ይገባናል ይሄ ከለለ አደጋው የኛ ስለሚሆን ማለት ነው አደጋው በለፈ ያልናቸው ችግሮችን የሚያነሳ ሰው ይጣፋል ዛሬ እኮ መሐመድ ሐቢቢ ሐቂቃ 10 ሰው አንድ ግሩፕ ቢሰራ አንድ ዋትስአፕ አሁን ዛሬ መጣው ብንሰራ 10 ሰው መስማማት አይችልም ወሚን አልህክመቲ ለምን ትንሽ የዒልም እኔ አንዲት የሆነች አማርኛ ነገር አነባለሁኝ አንድ ሐዲስ ነው ሐዲሱ ሁለት እንዳለው እንኳን አላቀም ወይ ዱዒፍ ይሁን ወይ ሶሂህ ይሁን አይታወቅም خيرን ማንበብ የጥሩ ነው ግን ያችን ብቻ ይዞ አንዲት الخلاف በማንጠልጠል ከውቀት ያነሰ ያች ግሩፕ ራሱ ስትበጠበጥ ታያል አንድ ዓሊም ሰው ራሱ ገብተ አረበካችሁ ደው አቅጣጫ ያዙ ቢሎ እንደ የሱ ድምጽ ተሰሚነት የለው ይሄም እንዲነው ምን ቂለት العلم ነው ውቀት ስላነሰ ነው ሁላችንም ለየብቻችን ነው ምን ይደው صحيح እኔ ገና ሳላቀው ወደፊት እናየዋል ኢንሻአላህ ይሄ ውስጥ ባዶ ሆኖ ኮንፊደንስ ማለት ነው ገና ሳንሞላ ባትሪውን ቻርጅ ሳናረገው ውስጣችንን የማይጠበቅ የለለ ኮንፊደንስ ወይም ኮንፊደንስ አይባልም በሐቂቃ ይሄ በራስ መተማመን የማይሉት መተማመን ነው ይሄ ለምን ዓሊም ተቀምጦ እያንዳንዱ ሰው የራሱ ደረጃ አለው የራሱ ልክ አለው እኔ ተማሪ ነኝ የተማሪነት አደብ አለኝ የተማሪነት አግባብ ሊኖረኝ ይገባል ዑለማ ለዓሊም አለ የዑለማ አግባብ የዑለማ አደብ ሊከበርለት ይገባል hatta zari የምናያቸው አካሄዶች ራሱ ማን ነው ዑለማው ማን ነው ተማሪ የሚሉ ይሄ ምንድነው ሐያ ከማጣት አደብ ከማጣት ስርዓት ከማጣት ኢማን ከማጣት የተነሱ አካሄዶች ናቸው ስለዚህ ጧሊበ العلمዎች درسዎች የውቀት ፈላጊ ተማሪዎች አደብ ልንይዝ ይገባናል ሌላው ተማሪዎችን ስናይ ልናከብራቸው ይገባል احترام ልናደርገው ልናዓዝማቸው ይገባል ያአላህን ኪታብ ሊማሩ ነው የሚሄዱት የነብያችን አለይሂ ሰላቱ ወሰለም ሱና ሊማሩ ነው የሚሄዱት እኔ መላእካዎች የሚያጅቧቸው ናቸው መላእካዎችና hatta ፍጡራኖች ዱዓ የሚያርጉላቸው አካላቶች ናቸው ስለዚህ ሁሉንም አደቡን ደረጃውን ሊጠበቅለት ይገባል hatta ሐቂቀተን በድሮ ዘመን ያለው የቤተሰቦቻችን ምንም ገበሬዎች ያልተማሩ ራሱ የጧሊበ العلمን ደረጃ ያውቁ ነበር በፊት ያለው አፈን ስልክ ለቀበረስ ኸይር ተፈባል ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ማለበለ ህታች ኡሙ መሐመድ ኸይር ኡሙ መሐመድ በራሳችን ላይ ምታነሽው ሐሳብ ካለ ያ ትላንት ተጀመሩ ርዕሶች ትላንት የተነሱ ነጥቦች አሉ በእነሱ ላይ ያኔ መረዳዳት ስለሚለው ነገር ነው እኔ አሁንም ማንሳት የምፈልገው እና እኛ ከእስላም ስንታይ በጣም ወደኋላ የቀረን ይመስለኛል በመረዳዳት በኩል አሁን አፍሪካ ቲቪ ላይ እንማራለን እናያለን እንሰማለን የቲሞች ያሉበት መርከዝ አለ አረጋውያን ያሉበት መርከዝ አለ ዛሬ እንኳን ሀላል እንግዳ ሆኖ የቀረቡትን ሼክ ስናያቸው በጣም እንደው ይሄንን አይቶ ሙስሊም አይኑ ባልክስ ልቦ ለቀተ እስላም አለ ብዬ አልገምትም 200 ተማሪዎችን ቀን ፀሐይ ላይ ንፋስ ላይ ቁጭ ብለው እያስተማሩ ጤናቸው እየታመመ እንዲህ አይነት መስዋዕትነት ለእስላም የሚከፍሉ ሰው እያለ እኛስ ምንድን ነው ለእስላም ያደረግነው ነገር ራሳችን ሁላችንም መጠየቅ አለብን
አሁን ምን ማራ ሆነ አንድ አንድ ወንድማችን አንድ ፍቅራን ስቶ ነበር አንድ የጁማ መልእክት ላይ ወንድማችን አዩ አንድ ሰው የተቻለውን ነገር አንድ ብር እንትን ብለ ሳንቲም ከመጥፈት ያንን ብር አሰባስበን ለአንድ ሰው የራሱን የሚቀይርበትን ነገር ብናደርግ ቆንጆ ነው የሚለው ሐሳብ ግን ተግባር ላይ አድርገናል ሁሉ ምን ተማልን ያለን በቴሌቪዥን አይደል ተግባር ላይ ምን ለምን አልፈጸመም ለምሳሌ እዚህ አሁን ሱዳን ውስጥ ያለን ሙስሊሞች በየወሩ በወር 50 ብር 100 ብር ያለንን ነገር በአንድ ወር የተቻለን ነገር ማሰባሰብ አንድ ወጣቶች ለምን አይነሳሱም አፍሪካ ቲቪ አሁን በጠሌ ወጣቱ ማድረግ ደግሞ በጣም ግብዣ እየሰጠ ነው አይደል ኸይር ነገር ይዞ ለመቅረብ አንድ ወጣት እና ይህንን ወጣቶችን አሰባስበን ሁሉም የሚችለውን ያህል 50 ብርም 100 ብርም በወር የሚችለውን ነገር ይህንን እያደረግን ለአንድ የቲም መርከዝ ወይም ለአንድ አረጋዊ መርከዝ ብናደርግ ይሄ ቆንጆ ነው እኛን እያይዘን ብቻ መነሳት ነው በኋላ ላይ ይጨምርበታል በጣም ወደኋላ ቀርተናል ወላሂ መማርም ማየትም ምንም ዋጋ የለም ተግባር ላይ እንግባ ነው የምለው እና በዚህ ላይ ማስተያየት ልሰጥ ነው እስኪ አላህ ይጨምርበት ይህን ነገር እናስብበት እና በዚህ በአፍሪካ በተለይ በወጣቶች መድረክ ላይ በዚህ ላይ አንድ መልስ እናገኛለን ብለን እንጠብቃለን ያለችንን በያለንበት ሆነን አንድ መርከዝ ለመርዳት ሳውዲ የሚያሉ ወንድሞች አሉ የትም ሀገር ያለን አፍሪካ ቲቪ ያስተሳስረናል እና እስኪ አንድ ነገር ለማድረግ ሁላችንም ለራሳችን ቃል እንግባ ነው ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ ጀዛከላ ኸይር ሙሐመድ ሄሎ ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ ፋኪያ ከሪያድ ኸይር ታችን ፋኪያ በመጀመሪያ ሬሳችን ዛሬ ስለቀጠላችሁ በተለይ ወጣችሁ ፕሮግራም በጣም አስፈላጊ ነው ስለቀጠላችሁ ጀዛት ሙላ ኸይረን ጀዛ ያሰብኩት ነገር ነው የቀጠላችሁ እኔ አሁን ኡስታዝ በሰፊው እንድትወጣን ማለት ነው ጣሊበልም ሲባል ማለት አሁን በመሳሌ አብዛኛው እንግዲህ ወጣቱ ወቀት መታገኝበት ብዙ መንገዶች አሉ ማለት ነው አስልን ጣሊበልም ሆነን ትምህርትን ማስነጓዝ ማለት የሆነ ለዛኛው ለትምህርታችን አላማ ይዘን አይደለም በዛም ጊዜ ብዙ እንግዲህ ምንነሳው ማለት ነው ስንነሳ በቃ ያ ኡስታዝ ወይ ደግሞ ያ ዳይውን በቃ ስህተት ለመፈለግ ነው ምን ይሄደው ገብቷል አንየሱት እዚህ ላይ ነው በተለይ ወጣቱ ላይ ማለት ነው ዲሊሉ ለነደራሽን ሳይሆን ተብረን ራሳችን እንረዳለን አገራችን እናሳደገን ሳንል በቃ ይሁን ስህተት ፈልገን ያን ስህተት ፖስት ለማድረግ ሺ ለማድረግ ነው ምንነሳው እንጂ ሁለት አትፈልገን አይደለም ወጥሞ እንደዚህ አይደለም የሚገኘው ማለት ነው ሁላችንም ሳንቅ ትናንትና ተነስተዋል ማለት ነው ወንድማችን በሰፊው አስተውታል ከሪያድ የደወለው ማለት ነው እዛ አሁን ለምሳሌ በተለይ በሚዲያ ማለት ነው እዚህ ጋር መከፋፈል አለ እዛ ጋር የክሊን ዳዋ ተከታተል የክሊን ዳዋ ተከታተል ሳንን በተለይ ወጣቱ ማለት ይሄንን ትተም ማለት ነው ስልበት በውቀት ላይ ስንጓዝ ማለት ነው አሉባልታተን የሆነ አትነባሉ ስታዳን ተሰዋል ባደግሞ ደስ ይለኛል ሳትን ማቃጠለው ያንን ትተን በተከለኛው መንገድ ብንጓዝ ጥሩ ነው በያስባል ይሄንን ለመጨመርበት ነው ጀዛኩሙላህ ኸይረን ጀዛ ሰብቶ ከመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ አለይኩም ሰላም ወራህመቱላሂ ወበረካቱ ጀዛኪላ ኸይረ ታችን ፋኪያ ከልብ እናመሰግናለን ለደዋዮቻችን ኢንሻአላህ ወደ ነበርንበት ነጥብ እንመለስ ኢንሻአላህ እዙ ላይ ነው ያለነው ኡሙ መሐመድ ያነሳችው ሐሳብ ከረፍት በኋላ እናወራበት ሳዘረፍ ሳደስ ደርሷል ስለላሉኝ ውድና የተከበራችሁ አፍሪካ ቲቪ ተከታታዮች መከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘው ፕሮግራማችን ነው። ፕሮግራማችን አላበቃም። ካፍታ ቆይታ በኋላ የቀሩትን ነጥቦች እናነሳለን። እናንተም ከኛ ጋር ቆዩ። ሳትርቁ ጠብቁን። بسم الله الرحمن الرحيم الحمد لله رب العالمين كافتاكو يتوالا تملسن تغنينتنا ان شاء الله يا كرفت بفيت ياو يانسن نو يتلايو نطبوچن يمسلمو مبراي گودوچن اونم اندداسسن نو ان شاء الله انانتم بزي زوري لا متكافلون حساب كالا اونم مدركاچن كفتنو ان شاء الله سلك قطراچن بسكرين يوطال بفيسبوك بيجاچن لا ان شاء الله يطاتوش مدرك بينو لايك بمدرك ازا لا يصافولن ان شاء الله የተለያዩ ነገሮችን ለመስራት እንሞክራለን ኢንሻአላህ። ኸይረ ኡስታዝ ሲድ ከዛ ወደ ነጥባችን ከመላሳችን በፊት አሁን እታችን መሐመድ ያነሳችው ሐሳብ እነተኛ ለእንደዚያን ነገር ዝግጁ የሆኑ ሰዎች ካሉ እኛም ያው ዝግጁ እንደሆነን ሁሌም እኛ እናገራለን። ያው በተለይ እዚ ቢሮአችን ድረስ ራሱ መጥተው የሚያናግሩን ሰዎች ካሉ ሁሌም መድረካችን ክፍት እንደሆነ ነው ኢንሻአላህ። እስቲ በዚህ ዙሪያ ላይ አንተ ነው ስራዎች እንግዲህ ምን ይያለ ነው አቅጣጫ መያዝ አለባቸው ሰዎች። በጣም ብዙ ጊዜ አንስተናል ሁሉም በያለበት ሰው
ቀድም ያነሳናቸው የማህበራዊ ጉዳዮች ሰው በሚችለው ቀድም እሱ ያለችው ህታችን በተለይ ጧሊበ العلمዎች متعلمዎች በተመለከተ የተረሱና የተዘነጉበት ሰዓት ላይ ነው ያለው ያ ማለት ሁሉም ሰው ረስቷቸዋል ማለት አይደለም ወሊላሂ ለባዱል ፍጡን አላህ ብርት ምርጥ ባሪያዎች አሉት የማይረሱ ሰዎች አሉ ግን ይሄንን ለማድረግ ኢንሻአላህ አንድ ቀን መሳካቱ አይቀርም በኢዝኒላህ ግን ሁላችንም በእያለንበት አቅጣጫ ወደ ተግባር እንግባበት ኢንሻአላህ ብረን በሁላችንም ተያይዘን ወደ ተግባር እንገባለን ሁሉም በእያለበት አቅጣጫ በሱዳንም ያሉ ሰዎች ኢንሻአላህ እንደምንሰራ ተስፋ እናረጋለን ምንም ችግር የለውም ኢንሻአላህ وكذلك ህታችን فاكهة كريادي أنا ساتشو أو طالب العلم من قريه ستهيد إينو نبياتنا عليه الصلاة والسلام آخر السؤال لا يوديني كبدا الوضع عندهم مرزايت أراه لأن لو كاتم مهير هلوم سوي هيدا له لزينو من سلك طريق أن يلتمس فيه إلى الله يعني يلتمس فيه علما إخلاصا يوم يعملكته عندي سوي دوك أتسهيد ترت بلو مهيدا لبت إخلاص مهنا من وراء لبت لا نقر سلك مسمر رالي إلو السلام عليكم وعليكم السلام ورحمه الله وبركاته سلام ناتشو انا الحمد لله معلبل طيبه كدبي طيبه كدبي خير طيبه برساتش لا متجمري بتحسب كارلش رساتشو والله بتام دس يمير رسنو علم بتملكته بمهنو مالتي نو لا استاذ يا براروس كلم نجر والله وسط ياسبت ويهم دمو يتملالسبي نجر نو ለምሳሌ ግሩፕ በሚባለው ነገር ስብሐንአላህ እኔ ራሴ አልተስማማው ነበር ማለት አንድ ንቀት በግሩፕ እንማማር ስንባባል ያኒ ከመጥፎ መከልከል ነገሮችን የመሳሰሉትን ይንገሩን እንጂ ኪታብን ከፍተን እንዲ የምንቀራው ከሆነ ያስከደናል በሚል ያልተስማማውበት ነበር ምክንያቱም ስብሐንአላህ ሳቸው እንዳሰቡት ሁሉ ያኒ ትክክለኛ ሁሉን ነገር ለናቅም እንችለው ሂደን ኪታብ አገራችን ኢንሻአላህ ስንገባ የምንማረው ብዬ ያሰብኩትን ስላሉ በጣም ደስ ብሎኛል ለምን እኔ እውቀት የሌለኝ ሰው ይሄንን ሳስበው ምን አልባ ተሳስቼውን የሚል ጥርጣሬ ስላደረብኝ ስለነበረ አሁን እሳቸው ፈተውልኛል ጀዛኩሙላ ኸይር ኢልምን አላህ እንግዲህ ይፍታልን ያ እናንተም ዱዓ ይጨምርበት ለእህቶቼ እግረ መንገድ ልል የሚከታተሉት እህቶቼን ልል ምፈልገው ነገር እሳቸው ያሉት ነገር እውነት ነው እና በግሩፕ ከመንቀራው እነቱን በአካል እሳቸው ልክ እንዳሉት እንድንቀራው መከራለሁ ኢንሻአላህ ሰላም አለይኩም ወራህመቱላህ ጀዛኩም አለይኩም ሰላም ወራህመቱላህ ወበረካቱ ዘኪላ ኸይረ ታችን ከለተሳትፎሽ ከልብ እናመሰግናለን ኸይረ እንግዲህ ያው እየተነሳ ያለው ሐሳብ ያው ብዙ ጊዜ ሁሉም ሰው ላይ ያንዳንዱን ያለ ነው በቃ የሚታይ ነገር ነው ያንዳንዱ ሰው ላይ የሚደርስ ነው በተለይ ውቀት ያለው ሰው አስለን ችግር የለውም ግን ገና ማክ ሰው ግን ለማወቅ የሚፈልግ ሰው አንተ አቅጣጫ እዚህ ሰተለው ግራ የመጋባት ጭራሽ ደግሞ ከዲኑም የመሸሽ ባህሪ ይስተዋላል እነዚህ ነገሮች ግን እኛ ሙስሊሞች እያንዳንዱ ሰው ይሄን የመቅረፍ ግዴታ እንዳለበት ነው ኢንሻአላህ خير الله سبحانه وتعالى يوفقه ሰው عالمም ሆነ متعلم መምህሩም ሆነ ተማሪው الله سبحانه وتعالى ይረዳዋል والذين هم جهادوا فينا لنهدينهم سبلنا በሐቂቃ በእኽላስ የሄደሰው የበለዛውን ያክል እንኳን ፍትና ቢበዛ አላህ Subhanahu Wa Ta'ala ነጻ ያወጣዋል ነጃ ያወጣዋል አላህ ቀናው መንገድ ይመራዋል ያላህ ቃል ኪዳን ነው አላህ ቃል ገብቶለታል ዕውቀትን በመፈለግ አው ዕውቀት ቦታ ሸይጣን አለ ምክንያቱም ሸይጣኖች ሰዎች ዕውቀተኝ ተክለኛውን ከተማሩ ተከታይ ስለሚያጡ በትክክል ስለዚህ ተማሪዎችን የምንለው ተማሩ ዝም ብላችሁ አጭበርባሪዎችን ተዋቸው የሚያዋጣው መማር ነው ካልተማርክ ትጣላለህ ሸይጣን ወዳጅ ትሆናለህ ስለዚህ ሁላችንም በእያቅጣጫው የቻልነውን ያክል አንብበን ጠይቀን መማር ማወቅ አለብን እንጂ እከሌ አካል ያለ ከሰው አፍ ለጊዜው መተው አለብን ማለት ነው ስለዚህ እንደዚህ አይነት መልኮች እንደዚህ የሚያረጉ ሰዎችም አላህን መፍራት አለባቸው አላህ ሒሳባቸውን የውመል ቂያማ እንዴት እንደሚተሳሰባቸው ማወቅ አለባቸው እንዲያሉ ጧሊበል ዒልሞችን ወይም እንዲያሉ ዑለሞችን አላግባቡ የሚያስተምሩትን ተማሪዎቻቸውንም መበተን የሚሆን መዘለፍም አላህ Subhanahu Wa Ta'ala ሊፈሩ ይገባል ወከዛሊከ በግሩፕ ላይ የሚለቀቁ አንተ ማንሸክ እንደሆነ አጣቀም ዝም ብሎ አንተ ምንም ያክለውን ቃል ሲወረውረው Subhanallah በጣም የሚደብሩ ቃላቶች ሁሉ አታይ ማን እንደሆነ ግሩፕ ላይ ነው ያገኘ ስለዚህ ማን አላህ Subhanahu Wa Ta'ala ግን ያውቀናል ስለዚህ እያንዳንዳችን አደራ የምንለው እያንዳንዳችን ቤታችን ቁጭ ብለን እኛ በማናቀው ነገር አላህ Subhanahu Wa Ta'ala እንዳያጠፋ መጠንቀቅ አለብን
الله سبحانه وتعالى عند يفتنن بلا عند يمت ابا متنقق قلبن سيدي مسمر رئيس الكارلا هلو السلام عليكم عليكم السلام ورحمه الله وبركاته ما له بال وندماچن بيان خير وندم بيان برساچ لا متصمر بت حساب كارلا بتام دس لال وثاني هو نغروچن نو متانسوتنا بارك الله فيك هما وبنانته عيني ليكرت بمادرجاچو هو بتام نو منامسغناچو بارك الله فيك لكن إذا لم أجمر مفلقه ونقر بنور وقت وصان ينتون ما ننسى ما الرقاقات عند اللبت كذيب لقين دمنا كو نقرنا بسمعنا بإسلام عمل تاكت لي كتا مالفين بطام كبار نقرنا ما نين يوم نزيه وطاوش نباتك علي بزوك السان نمر إسلام بمهون لي من متعاك هنا انكفاتوش بمولو يلوم تلوكو كباد مهون على مشالاتشن بتشانو فلإنات بمين قرب الساعات يالن حق انديك موضات من اللبن بسورة العاصر اللي يسنن ملكت اللبن حق بتعم بزنو ايهي حق اتشن يالله حق قال له يوندم حق قال له يدين حق قال له ايهنن حق لموضات بسمانو لي قد مالت كتشان ايهنو يطبو ايهنو وطاتن يهنن فيتون ولا زنداغور بفيت النادرك اوقاتن لممار يانجزي يشلال يمن نمارون نغر بتكبار لمانطات انشلالن اون غن اوقاتوج بتا نو يتغوازو يالوت يهنن اوقات ود تكبار ندنامطا بارك الله فيك وندماچن سلكو تقورطال مسلني او كلبنا مسكنالن لاصاب ان شاء الله خير سيك تقورطال خير እንግዲህ ኢንሻአላህ ተመልካቾቻችንን ላስተያየታቸው ጅዛቸውን አላህ ይክፈላቸው ይያን ከሰዓት አንጻር ወደ ዛሬው ራሳችን እንድንጨርሰው ነብያችን አለይሂ ሰላቱ ወሰላም ከዚህ ከጧሊበ ዒልም ቀጥለው ወመን ይጅተማ ቀውሙ ፊ በይቲን ሚን ቢዩቲላህ የትሉነ ኪታብ አላሂ ወይተዳረሱነሁ በይነሁም إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده عفوا لا قرضنا سمع بيس الكارلة هلا والسلام عليكم وعليكم السلام ورحمة الله وبركاته محمد جمال خير ما اللبن؟ صالح كسودان خير واندما جن صالح ما شاء الله متانسو في النقر على جمر الله ما شاء الله بتانو أمو محمد يعني الساتيو النقر سمجينو ما شاء الله دسمي النقر نو انتم بزي بسودان عقرم يوهن تقاليب علم علم مفلقو سوج بوزو عالو سبحان الله بجزيرة كبابي ودفادن مبال خلوها متاكو كوانا بوزو عبش ممار سوج عالو እና يعني سبحان الله اسوام እንዳለቹ 50 ብር ምሆን 100 ብር በየወሩ እንትን ብለን ታሊቦቹን بنረዳ የተመረጠ ነው ቢያስባለው ለነሱ ሳምና መግዣም ይሁን ለሌላ ነገር ያን ኢትዮጵያኖች ናቸው እዛ አካባቢ የሚማሩት ተማጭ ሳለ አ ኢትዮጵያኖች ናቸው ተማሪዎቹ ሳሉት ኢትዮጵያውያን አሉ ስልክ የሚቀበለን ወንድማችን ጀማ ማን ነው አሊ ነው አሃ አሁን ቢሆን ጠይቀህ ነገረውና እና እዛ የሚማሩ ብዙ ሰዎች አሉ። ሱብሃንአላህ እኔ እዛ ሄጄ ነበር እና አንስ ሱብሃንአላህ ለሳምና መግጃም ይሁን ለሌላ ለሌላ ነገር አቋርጦ ብርሲ ሲቸግራቸው ማለት ነው ቁርአንን አቋርጦ ወደ ካርቱን የሚመጡ ሰዎች አሉ። እና አሁን እንደዚህ خیر ነገር ለሚሰሩ ሰዎች በዚህ የሚከታተሉ ሰዎችም ይሆኑ እኛ ለሁላችሁም ወንድሞቻችን ተነጋግረን በየወሩም ይሁን 50 ብርም 20 ብርም ያለን ነገር ለኸይር ነገር አላህ Subhanahu Wa Ta'ala በሚወደው ነገር ስናውለው ለኛ ኸይር ነው ቢያስባለው እና በሰማነው ተጠቃሚ አላህ ያርገን ዛከላ ኸይር ወንድማችን ሷሊህ ባረከላሁ ፊክ መሐመድ ለብና መስግናለን ዛከላ ኸይር ወንድማችን ኢንሻአላህ ኸይር እንግዲያው መስጂድ መቀማመጥ ቢሆን ሐሳቤ የተመልካቾቻችን ይሄንም የጧሊበ ዒልሞችን እና መስል ጥያቄዎችን ኢንሻአላህ አላህ Subhanahu Wa Ta'ala ከእንግዲህ በኋላ ጧሊበ ዒልሞች የማይቸገሩበትን መፍትሄ አላህ ሊያመቻችልን ይችላል
اللهم دام تشكلنا الله سبحانه وتعالى انتيك ليس 50 جنيه وليس 10 جنيه عدلم الله سبحانه وتعالى طالب العلم وتشين تنقل بحقيقه طالب العلم وتش كفي تجمروا اسكهون المدرس اللي تنقلاتو ناتشو لذيهم نو نبياتنا عليه الصلاه والسلام ይሄን ሁሉ የተናገሩ አላህ አጅሩን ከፍ ያደረገላቸው ስለሚንገላቱ ነው ኢንሻአላህ ካህን በኋላ አላህ Subhanahu Wa Ta'ala እንዳነሳልን ወይም እንዳነሳው ዱአ ያደረግን መፍትሄውንም ቅርብ ያርገው እንላለን ቅርብም ይሆናል ኢንሻአላህ ወደ ዛሬው ሐዲስ እንሄድ طالب العلم ሄዶ ማረፊያው የት ነው መስጂድ ነው وكذلك በአንድ ማህበረሰብ አካባቢ መስጂድ አለ ነብያችን አለይሂ ሰላቱ ወሰለም ምን አለው مجتمع قوم في بيتي من بيوت الله سواج با الله با عند بيت وسط اي سباسبوم اي عرفوم تسباسبو عند لا يهونم مالو يتلون كتاب الله يا الله المصحفم قرآننا ما ينبو شوف ويتدارسونه بينهم بمحكلاتشو اي ما ماروتن اهنا سا يتشوموا ما نافيانات إلا سلامتا جوريب إلا نزلت عليهم السكينة عرات تكموش ياغنيو بيهون انجي مسجر تسباسو اندو كسرو مما لسو يلا مارو نبياتنا عليه الصلاة والسلام حقيقة لتملكها شوشاكني بصراحة بقلس من ناقرو زاري ان الزهارات تكموش تفتوال بعالم لي اي قيم ان الزهواج ودز قبتو يا الله ان كتابة يا نبو وهو القرآن معروف يزلا يتتكسو يا الله بيت مسجد يتبالو لشرفه وعظمته نونجي يتنبوتا قرآن مما مارسوش تاكسي ملايهون بليل ملايهون تمرتبيت ميهون يونيفرستي مستيهون يفلقوا بتبوتا يهون يتلون كتاب الله ويتدارسونه بينهم يعني ببوتال تمرتي السطاطو بطال مفتيهو تشاكونا زاوست يفلقالو زاوست ميفلقوتن الله نتأيقالو إلا نزلت عليهم السكينة عراتتكموش ناكي التنسو سكينة يميبالو النقر الله يعني ورد الله تشو بيهون انج سكينة السكينة تعريف يا محمد سكينة متبالو النقر الله يسطاكوال ما هي السكينة وهي الطمأنينة رقاتها من رقاقات ساتسفاكشي راحة رفت ميبالو النقر الله يسطاكوال حقيقة ايه رأسوبة ام سفين سكينة ميبالو النقر اندك الله لنا يوينش لالن والله سكينة ميبالو النقر ለሙእሚኖች ብቻ እንጂ በአለም ላይ ማንንም ሰው ሊያገኙ አይችልም። አላህ ለሙእሚኖች ብቻ አላህ ለሱሐቦችና ለነብያችን አለይሂ ሰላቱ ወሰለም ብቻ ያወረዳት ናት። وكذلك بعدهم للمؤمنين ለሙእሚኖች ያወረዳት ካፊር መቸም ብቻ ሰዓት ወይ ሰዓታይን ላንዲ ሰዓት ወይም ለሁለት ሰዓት ሊያገኛት ፎርጅድ የሆነች ሰኪና ሊያገኙ ይችላል ሰዎች አንድ አፍታ የሆነ ነገር ሰራሰራ አድርገው ሰው ተደስተት ሊልጁ ፎርጅድ የሆነ ደስታ ፎርጅድ የሆነ መረጋጋት የሚሉ ሊያገኙ ይችላል حقيقة سكينة طمأنينة يمتبالو نقر من عند الله عز وجل حلوة العيمان يا إيمان تفتنا يا اللبات يسرى وطئت كسبار اللجم يا كسب وطئت يسرى وطئت هنا الجن الله يسطو بيهون انجي الله مسجد وست تكمطو اندو هاي واتأمرو نبياتنا عليه الصلاة والسلام من يريد سكينة ما أنه سكينة نمي فلقات أتعريف السكينة بيت سب بنا شمنا انتكاوي بنا إلا ما يبال ቡና ሲጠጣ ሰከን ይበል ሱል ሰምታል ቤተሰብ አትቅዱት ነው ሰከን ይበልና እንጠጣ ይባላል ማል መቅሰድ هناك ምንድነው የተፈለገው ነገር ሰከን ይበል ማለት ተንቧጅቷል ፈልቶ ቡኑ ተደባልቋል ገብቷል ብትጠጣው እስከ ቅራሪው አብረው ነው የሚጠጣው ስለዚህ ሰከን ካለ ግን በደም በረግቶ በጣም እየፈላ የነበረው እንፋሎትም በረድ ብሎ መዝቀጥ ያለበትም ዘቅጦ ንጹህ የሆነው የሚፈለገው ፓርቲ ቀራል ካለ የዛን ጊዜ እንጠጣው ማለታቸው አይየው ሰኪና ማለት የተቦረቃቀሰውን ህይወት ሁሉ የሰው ልጅ ቀልቡ ሰኪና ካጣ ሀያት የለም ቢበላም አይጠግብም ቢተኛም እንቅልፋይ አይጣፍጠውም ቢሄድም ይሄዳይ አጠቃላይ የሚረካበት ነገር ባጠቃላይ የለውም ስለዚህ ሰኪና የሚባለው ነገር አላህ የሰጠው ቢሆን እንጂ አሉ ነብያችን አለይሂ ሰላቱ ወሰለም ስለዚህ ሰኪና የፈለገ ያ شباب ረፍትን የፈለገ ሰው ወደ መስጂድ ወደ መስጂድ ሄድ ቁርአን ይምባ ለራሱ ወደ መስጂድ ሄድ ቁርአን ይማማር ይቻለውን ያክል ስለዚህ አንዱ ሰኪና የፈለገ ሰው ይሄ ቀርመር ነው ይሄ ፎርሙላ ነው ሰኪና ያጣ ሰው ወይም ሰኪና የሚያስፈልገው ሰው መፍትሄው ምንድነው የቁርአን ጀልሳ ቁርአን ወደ ያለበት አካባቢ መሄድ ሐቂቀተን በዚህ ዓለም ላይ ይሄ ሰኪና ይተጠቀሰው ማንንም ሰው ማገኘት አይችልም ኢላ ቢሃዘል ኪታብ
በዚህ በቁርአን ብቻ ነው ማገኘት የሚቻለው። ከዚህ ውጭ ያገኘ ሰው ካለ ያው መሞከር ይቻላል ሁለት ቀን ሶስት ቀን። ስለዚህ ሰኪና የሚባለው ነገር አላህ Subhanahu Wa Ta'ala እንደወፈቀን ወደ መስጂድ መሄድ አለብን የሚለውን ያስይዘናል ማለት ነው። وكذلك من قالوا نبياتنا الا نزلت عليهم السكينه وغشيتهم الرحمه اي غطتهم رحمه الله سبحانه وتعالى يا الله اذنت يشفناچو انج بيهون بالله اذنت سر نو يالوت انما الناس يا الله الكتاب يميانبوا سوتش قالوا تملكت يا طالب العلم زمطوال انيا بيت مسجد الله طالب العلم يهونال معناتنا كو راسولا مسجداتنا اكبابياتنا يالله مسجد خير طالب العلم هور معنا اجرو يزانم يياغنيال يزهنم يياغنيال اسلام سهل على امره كله سهل كله نغر قال بقلالو اجر تاغنيال بقلالو كونجل تبقال تنش نغر سر بتنش نغر سلازي ሁለተኛው ጥቅم يا الله اذنت ياكب يشفناچو الله كذاس وحفتهم الملائكه ملائكه تاكبباچو الله كبب احاطتهم زرياچون كبب بارغا ملائكوچ አይታል ይሆነ ትልቅ ሰው ከሩቅ አገር መጥቶ ወይም እንግዶችን ሲቀበል ሲትቀበሉት ይሆነ አበባ ይዘው ምን ቢለው ይሆነ ለሱ ደስ እንዲል ይሆነ የሚያስገርም ነገር አርገው ለመቀበል ነው። መላእክቶች እነዚህ ሰዎች በሚያረጉት የቁርአን መማማር በሚቀሩት ቁርአን ለአላህ በሚያረጉት መታዘዝ በሚያረጉት ጧ ተገርመው ተደስተው መላእክቶች ዙሪያውን ያከብቧቸዋል። ሱብሃንአላህ አንድ ሰው ቁርአን ሲቀራ ወይም ቁርአን ሲማማር መላእክቶ ዙሪያውን ነው ብሎ ያውቃል ملائكه يغرمبኛል ملائكه تدستوبኛል بلا يوقال سبحان الله الله سبحانه وتعالى يوفقن حقيقه ايه ثالثኛው ملائكوች በእኛ መደሰታቸው እኛ ማከባባቸው አራተኛው وذكرهم الله في من عنده سبحان الله الله سبحانه وتعالى ያስተዋሳቸው ቢሆን እንጂ يات في من عنده እሱ ዘንድ ባሉ ትልልቅ ባለሟሎች ለመላእክ አያቸዋቸው የኔም ባሮች አያቸው መሐመድን የሚሰሩ አያሃትን ፋጡማ የሚሰሩ መስጂድ ውስጥ የሚቀራውን አየ ስለ አላህ kitab የሚማማሩትን ብሎ አላህ Subhanahu Wa Ta'ala ያስተዋሳቸው ቢሆን እንጂ ሱብሃንአላህ አላህ እኔን ያስተዋሰኛል መስጂድ ውስጥ ቀራ አላህ እኔ መላእክቶችን እኔ አያችሁት ብሎ መላእክቶች ጋር እኔ ጥያቄ ቀርባለሁ ሱብሃንአላህ በጣም አስገራሚ ነው። እነዚህ አራቱም ጥቅሞች ያገኛል አለው ነብያችን አለይሂ ሰላቱ ወሰለም። ምንም አንድ ሰው መስጂድ ተቀምጦ የአላህን kitab አንብቦ እንዲሁ መውጣት የለም አለው አራት ጥቅም ያገኛል። ማን ነው መስጂድ ከቀምጦ በሰኪና ተቀምጦ የሚያቀው ታዲያ እንደ ፈርድ ሶላቱ ምንጃ 10 ደቂቃ 10 ደቂቃ እንኳን በቃ ሰኪና ምንም አይኖርም ወዲያው ለመውጣት ነው ሩጫ በፍጥነት ለመውጣት ነው። ስለዚህ ምን ለማለት ፈልጌ ነው ግን እነዚህ መማማሮች ምንም አይግድ መስጂዱስ ብቻ መሆን አለበት ወይስ ሌላ ቦታዎች በተለይ አሁን ባለንበት ተጨባጭ ሁኔታ ብዙ ሰዎች የተለያየ መርከዝ ላይ እንዲሁም በጃሚያ ደረጃ ሆኖም ይማማሩ አሉ እነዚህ ሰዎች እስከነዚህ ውስጥ ይካተታሉ خيرን እነዚህ ሰዎች يتلون كتاب الله ويتدارسونه بينهم يتبالوا ميانبو السواج ازي لاي يا الله بيت في بيت من بيوت الله يتبالوا شرفا للمسجد لمسجد لقنا لمسجد كبر افضل البقات على وجه الارض المساجد او المسجد بمريت لاي اجيك برقنا دينق يبوتا الله زند يتودد المسجد نو مسجد افضل لما هون لما تقس نو انجي يتم بوتا ያላህን kitab ማንበብና መማማር አጅር ያስገኛል አብሮ ይጀምራል። ጃሚያም በለው ዩኒቨርሲቲም በለው ኮሌጆችም በለው መዳሪስ ትምህርት ቤቶችም በለው ሙአሰላትም ውስጥ በለው ፕሌንም ውስጥ በለው ንግድ ቦታም በለው ኻሷ ቦታ ካላቸው የሚቀሩበት የሚማማሩበት ከቀን አንድ ሰዓት ሁለት ሰዓት የሚማማሩበት ቦታ ካለው ለዚህ ስራ ቦታቸው ሁለት ሰራተኞች ካሉት ሁለቱ 30 ደቂቃ እንመለከተው 15 ደቂቃ እናንበበው እጁዝ ሀዛ ሁሉ ይገባል እዚህ ውስጥ። ስለዚህ አጅሩ በጣም ሰለ ነው እንዲህ አራት ነገሮችን ከፈለግን ሐቂቀተን ይሄንን ተግባር ማድረግ ነው። ስለዚህ ዛሬ ሐቂቀተን አብዛኞቻችን ያ ጀማዓት الخير ሰኪና የሚባለው ዲን አልኢስላም ውስጥ ነው ያለው ማወቅ የሚገባን ነገር ወኢን ተዑዱ نعمت الله لا تحصوها يا اللهን ጸጋ ብትቆጥሯት አጨርሱም ነበር ይላል አላህ Subhanahu Wa Ta'ala። ሰው ዛሬ ራህቷል ረፍታቷል። ስለዚህ ሰኪና የሚባለውን ጉዳይ ማገኘት የምንችለው ደግሞ እዚ ዲናችን ውስጥ ስለሆነ ሰኪናን በዚህ እንፈልጋ ተላለ ኢንሻአላህ። ሰዓት ያለቀብን ስለሆነ ያው አልቋል ስላሉኝ እስቲ በአንድ ደቂቃ ውስጥኛውን የተለያዩ ነጥቦችን ብዙ ነገር አውርተናል። እንግዲህ አሁን ተመልካቾችም ይያሉት ያሉ እኛም ያነሳነ ያለ ነው ይሄን ነገር ወደ ተግባር ቀይረን ያው ቃል ንግባባ ነው እንግዲህ በዚህ ምን ተላጨዋለ በተለይ ለወጣቱ
خير لو وطاتو كتن انت جمران اسك زاري يالنو لليلوچم تملكات كزاري جمرو منال بات اسكوم كوم بالايا كزي بفيت قال سران كزاري جمرو ياو لا الله قال جبتن من من سمات النجر وداو ودا تكبار لماورد النطار نو انقدي نيا ملكتاچن خير كزي يتنانتونم جمران اسك زاري ميالون الله سبحانه وتعالى ودي تكبار يمن نقير سوچ ان الله يادرغن اخي حديث راسو مچرشا لاي مندنو من بطع به عمله لم يسرع به نسبه يهنن سرت ويهن تكبر لوط يالا متى سو زرنا بيته سب زريان بينورو لوط ايامطالتم فلا هيوطوم سكيتا ما يادرغوم سلازي من يريد يهولاچو تفلفل يتفضلوا سرا مولتولاچو السرو نو ميلوت نبياچن عليه الصلاه والسلام انيام نبياچن عليه الصلاه والسلام يتناغروتن تكبر لا يمناول حزبوج الله يادرغن منلو واخر دعوانا جزاكم الله خير جزاك الله خير يا استاذ سيدي انغري كتلان تجمروا اسك زاريم لسطان تلك مكر ياو بالله سبحانه كلبنا مسكنالن ودنا يتكبراچ افريكا تي في تكتاتاش ياو بكتتا سرجت ودنا انت سيدر سي نبروا يطاتوش مدرك هيني مسلال انغدي بزو نطبوش تنستوال كتلان تم زاريم انانتم يتلايو نطبوش انستاتشوال انزي نغر انغدي لمسرات ولاتشنم ياو لله قال جبتن ود سرا انغبا ملكتاچن نو سامنت بليلا بروجرام اسك نغرين اني زيو بقاو والسلام عليكم ورحمة الله وبركاته. بالأتقية بصعود للمعالم الهمل قد وصلت للتميز انقيا من علو لعلو الارتقاء.